መድኃኔ ዓለም አዲስ ምዕራፍ ይክፈትላችሁ። እጆቻችሁን ቶሎ ብላችሁ ከፍ አድርጉ ለመመረቅ። እግዚአብሔር በእጃችሁ የጨበጣችሁትን በእግራችሁ የረገጣችሁትን ይባርክላችሁ። በአፋችሁ የተናገራችሁትን ያስምርላችሁ። ተርፎ ከሚቀረው ዘመን ሥላሴ አይንፈጋችሁ። ክፉ አይልከፋችሁ፣ መልካም አይለፋችሁ። ከወዳይ ጠላት ይጠብቃችሁ። ልጆቻችሁን ያሳድግላችሁ። የጤና ሕይወት ዝናብ ያዝንብላችሁ። ሽማግሌዎቻችንን በእድሜ ይጠብቅልን። ሀገራችንን በጽኑ ሰላም ይጠብቅልን። ጎረቤቶቻችሁንም ሰላም ያርግላችሁ። ሀገራችን ዳሯን እሳት ማህሏን ገነት ያርግልን። የቤተ ክርስቲያናችንን ጥፋት አያሳየን። ሁላችንንም ጸሎታችን መድኃኔ ዓለም ይስማን። የመረረውን አማኑኤል ያጣፍጥላችሁ። የጠመመውን ያቀናላችሁ። የራቀውን ያቅርብላችሁ። የቀረበውን ያሰናዳላችሁ። የሰው እጅ ከማየት ይጠብቃችሁ። ወጥቶ ከመቅረት ይጠብቃችሁ። ወድቆ ከመሰበር ይጠብቃችሁ። አግኝቶ ከማጣት ይጠብቃችሁ። መድኃኔ ዓለም በዚህ ዘመን የምታስቡትን ከኃጢአት በቀር ሥላሴ ይፈጽምላችሁ። ይችን ሴት ከስቃይ እንዳዳነ ስቃይ አያስነካችሁ። እናንተ ከማታውቁት እሱ ከሚያውቀው ከድንገተኛ ነገር ይሰውራችሁ። ከስቃይዋ ያዳናት መድኃኔ ዓለም እኛንም ከመከራ አድነን። እልል ብላችሁ እግዚአብሔርን አመስግኑ። የበደለ ይካስ፣ የቀማ ይመልስ፣ የተጣላ ይታረቅ። ንስሐ እየገባን የመድኃኔ ዓለምን ክቡር ሥጋውን ቅዱስ ሥጋውን ክቡር ደሙን ተቀብለን ዘላለም በቤቱ ለመኖር እንድንችል ሥላሴ በቸርነቱ ይፍቀድልን። የእመቤታችን የድንግል ማርያም የእናትነት ፍቅሯን ያብዛልን። ቅድስት ኪዳነ ምሕረት ሁላችንን በእናትነት ፍቅሯ ትጠብቀን።